إثيوبيانا مارك اللي بتفطروك تسد أجو سجع مسرات يمشون يأكل معلومات على التشالم تقول أرطور من جاموسة بعلم تشالش المكنياتنا يزيها كابيالي في الصامي شكرنده هنا نردالن هي أسرة جمهورية قوما بروجكتنا مسرات التراس من فنيات ساتو كسر كسر فلت ما يوتنا شو إفكت لي يسرعنا እንደጎንደር አሁን በተጨባጭ 22% ነው ወደ ስራ የተገባው ኢንዱስትሪዎቻችን በሙሉ ሐሳባቸው በፕሮጀክት ሐሳባቸው ልክ ወደ ስራ ገብተዋል ብለን ካስብ አልገቡ አከራይተናል ከዛም አልፎ ለክልል አሳውቀዋል ባለቤቱ ከአራት ወር በኋላ ይሄ አካባቢ ጸድቶ እናገኛለን አራት ወር አልፎታል በነገራችን ላይ ማስተገጫ ሰጥተን ያሉበት ጊዜ አልፏል አራት ወር ኦልሞስት ተሰጣቸዋል ኦልሞስት ስካውን ብዙም ለውጥ አላየንም ማንንም አላማከው በራሳቸው ጊዜ ማያከራዩ ወደ ስራ ከመግባት ይልቅ ይለት ተወሰነች ጥቅማጥቅም የሚፈልግ ዝንባሌዎች አሉ። ሲሚንቶ ተከዙ ማግንተን ወደ 160 ኩንታል ሲሚንቶ አውጥተን ሽጠናል። መጋዘን ማከራይ ታችሉ የተሰጠው ለመጋዘን አይደለም። የመጀመሪያው ፕሮፖዛሉ ችግር ነበረበት ያው የመጀመሪያው 15 ሄክታር የተሰጠው ያላግባም ነው ሜቴክ በቀረ መሬት ላይም ይያለም አለ ከአጥሮች ሆነን ነው ሜቴክን ያሳየናችሁ ያለው ምክንያቱም ወደ ውስጥ መግባት አትችሉም ተብለናል ከ500 ሺህ ብር ጀምሮ እስከ 61 ሚሊዮን ብር የተበደሩ አሉ ከመንግስት ወደዚህ ድርጅት ይሄ ቦታ ተረከበ ከዚህ ድርጅት ወደ ባንክ ከባንክ ደግሞ አሁን ለሌላ ተዛውሯል ማለት ነው አሁን አንዲት ቦታ እስከ 5 ጊዜ ተሸጠ ቦታ አለ ከዚህ እርግጠኛ እንደዚህ ያለ ባለሀብት ሌላ ባለሀብት ለነፍጥ መሬትን አሲዙ ገንዘብ ተበድሮ የመጥፋት ሁኔታዎቹ አንዳንድ ከተሞች ላይ በጣም አስጠያፊ ሰው ኢንዱስትሪ ፓርክ ከምንለው የሳር ፓርክ ብንለው ነው የሚቀለው የሁነት ለማናገር ሳር ተጣላለ ልማት ከወዲያ ጀምሮ ይልማ ይምጣ አፈርና ሳር አሽጡብን ነው በቃ እኛንም ያታሳድም ይቆጨኛል አስረጄ በቃ እኔ ነኝ ጭንቅላቴ ዞር አረጀው በቃ አይኔም ጠፋ ብረት በመጠበቅ ዘብ ይያልኩኝ አሁን አይኔ ሙሉ አይኔ ይለኝ እኔ አዘናን ቀይራለን ብሎ ነበር እንጀራ ጌታቸው መኪና ወልሽ 99 ይቀር ግን እንኳን አዘነ ቢቀይር አሰዝኖም ይቀር በተለያየ ትምህርት መስኮች የተማሩ ወጣቶች አሉ ነገርን ካለው ነባሪ ሁኔታ ተመርቀው ስራ አጥተው ወይ እንደዚህ የጉልበት ስራ የሚሰሩ አሉ። ራሱን የቻለ ከሰብስቴሽን የሚነሳ ኃይል የለውም የሚል ነው። መቼ መፍትሄ ሊያገኝ ይችላል? ደብረ ማርቆስ ላይ ፋብሪካ አለ የለም? የሰብስቴሽን የራሱ ኢንዱስትሪዎች ካላገኙ ከዚህ መስመር ጋር በጣም ከፍተኛ ችግር እየፈጠረልብን ያለ ነውና እየሰራን ያለ ይቆማል በጣም ከፍተኛ ችግር ነው ያለው የመብራት ችግር ነው። በዚህ በጀት አመት ብቻ ከግማሽ ቢሊዮን ብር በላይ ለመሰረተ ልማት ተመድቧል። ስራመት በላይ ማምረት የሚችለውን ቦታ አጥረው በመያዝ ከጥቅም ውጭ ሲደረግ በየቦታው የተመደቡ የሥራ ኃላፊዎች ችግር ፈጅ ድጋፍና ክትትል አለማድረጋቸው በመክንያትነት ይጠቀሳል። የየከተማ አስተዳደሮቹ ኢንቨስትመንት መምሪያዎችና ኢንዱስትሪ ፓርኮች ተግባርና ኃላፊነት ተቀርጾላቸው የተቋቋሙ ቢሆንም ውጤታማ መሆን አልቻሉም። ኢንቨስትመንትና ኢንዱስትሪ ተቋሙ በኢንዱስትሪ ፓርኮች ተቋሞች ሁለቱ ተቋም በጋራ ፕሮጀክቱ ከመጀመሪያ ጀምሮ እስከ ተጠናቀቀ ድረስ በነበረው ሂደት ውስጥ ቢያንስ በውል ሂደት ውስጥ ካላጠናቀቀ በጋራ እርምጃ የመውሰድ መጀመሪያ የማስጠንቀቂያ የመስጠት ኋላ ላይም ጭምር የመሬት እስከ መንጠቅ ድረስ ሂደት በጋራ እንሰራለን። አንድ ጊዜ ካስረከባችሁ በኋላ ተከታትሎ ጥያቄ መጠየቅ መነጠቅም ካለበት እንድነጠቅ በባለሙያ አስጠንቶ ማስነጠቅ ያለበት ኢንዱስትሪ ፓርኮች ሆኖ ይያለ እናንተ ነጠቃ ውስጥ ምን አስገባችሁ? በነጠቃ ደረጃ የኛ ተግባር አይደለም በግልጽም ቀደም ስላልኩ ነገር ነገር ግን በሐሳብ ደረጃ ተረተኝ ከሆነ እኔ ይያልኩት ያለ ከቅድመ ግንባታ እስከ ግንባታ እስከሚያጠናቅ ድረስ ክትትል ስናደርግ በውሉ መሰረት ግንባታ ካላ ግንባታውን በወሰደው ጊዜ ገደብ ልክ ማጠናቀቅ ካልቻለና በየችግሩ ከፈጠረኝ ያምናደርገው የክትትልና ድጋፍ ባለሙያው ሙሉ ሪፖርት ለተቋሙ ያቀርባል ተቋሙ ለኢንዱስትሪና ኢንቨስትመንት ለፓርኮች ተቋም
ሪፖርት ያቀርባል በውሳኔ ደረጃ ስለማይሰሩ ነው እናንተ የእናንተ ባለሙያዎች ሐሳቦችን የሚሰጡት ለፓርኮች በአንኛነት በመዋቅር ደረጃ ወስደካየው ሁለት ተቋም ጋር የሚጣረስ ባለሙያ አለ ወመስክትና ድጋፉን ኢንዱስትሪና ኢንቨስትመንት ጋር ነው ያለው ኦልሞስት ፓርኮች ጋር ያለው ሲቪል መሐንዲስ አለ እኛ ጋርም በተመሳሳይ ሲቪል መሐንዲስ አለ የዛን አይነት ስራ አለ በተመሳሳይ የሆኑ ተግባራቶች ለሁለቱ ተቋም የተሰጠበት ሂደት አለ ሁለቱ ተቋም ተናቦ ነው ተግባራቶችን የሚፈጽሙ ነገር ግን በአሰራር ሂደት ውስጥ ክትትልና ድጋፍ ወቅት ያገኘናቸውን ችግሮች ለምሳሌ ከዘርፍ ውጭ እየሰራ ካገኘ ነው እኛ ምናደርገው ምንድነው ይሄ ይሄ ችግር ስላለ ፓርኮች ጋር ያለው እንዲስተካከል እኛ ለፓርኮች እናስተውቃለን ፓርኮች አስፈላጊውን እርምጃ ይወስዳሉ በዚህ ሂደት ውስጥ በክትትልና ድጋፍ ሂደት ውስጥ ያጋጠሙ ችግሮችን ማረም ማስተካከል ከወሰደው ዘርፍ ውጭ እየሰራ ካገኘ የኛም ተግባር እናርማለን እናስተካክላለን ለምንድነው መሬት ላይ ጠብ የሚል ስራ መታየት ያልተቻለው እውነትም በትክክል እየደገፋችሁ ከሆነ የውል ዘመኑ ያለፈበት ፕሮጀክት ያለን ኦልሞስት ወደ 16 የሚሆኑ ፕሮጀክቶች አሉ ከእነዚህ 16 ፕሮጀክቶች ውስጥ ስድስቶቹን ሙሉ በሙሉ አንስተናል ቀሪዎቹ 9 ፕሮጀክቶቹ አሁን የምታዩትን አማዞንን ጨምሮ ነገ ከነገ ወዲያ ጋር ቢያንስ ትንሽ ጊዜ ብንሰጠው ፕሮጀክቱ ለከተማው ከሚያስፈልገው ሳቢ አንጻር ባለሀብቱ ካለው አቅም አንጻር የስድስት ወር የቆይታ ጊዜ ብንሰጠው በዚህ ስድስት ወር ግንባታውን የሚያጠናቅቅበትን ጊዜ ብንሰጣቸው ብለን 9 ፕሮጀክቶችን በልዩነት ውሳኔ ወስነን ቶለሬት ያላረግነው አሳማኝ ያልሆኑ ምክንያቶቹ ከተማ አስተዳደሩም ጭምር ተጨባጭ ሆነ እርምጃ ወስዷል ልክ ነው ጉርለቶች አሉ እናንተ አሁን ያነሳችሁት ሐሳብ ወደ ልማት የማይገቡ ለበርካታ ጊዜ የተቀመጡ ፕሮጀክቶች እርምጃ የመውሰድ ስራ ሰርተናል። የጎደላቸውን እየነገርን ማስጠንቀቂያዎችን እየሰጠን ወደ ስራ እንዲገቡ ጥረት ለማድረግ ሞክረናል። ባለሀብቱ የሚያነሳው በርከት ያለ ችግር አለ። አሁን የተከሰተውን ኮሮናን ያነሳል፣ የኑሮ ውድነቱን ያነሳል። ኢቭን አሁን ስንነጥቅም መንግስት ሲሚንቶ ሳያቀርብልን በምን እንድንሰራ ነው ብሎ ይሄ ወቅት የወለዳቸውን እያንዳንዳቸውን ችግሮች ያነሳል። ከዛ በፊት ምን ሲሰሩ ከርሞ ኮሮና እና ሲሚንቶን እንደ ችግር የሚያነሷቸው ያኔ ሲሚንቶ ችግር ባልነበረበት የኮሮናም ዓለም አቀፍ ስጋት ባልነበረበት እንደውም ኮሮና የሚባል በማናውቅበትም ዘመን ነው እነዚህ ፋብሪካ እንገነባለን ብሎ አስቀምጠውት የነበረው ይሄ ምክንያት መሆን ይችላል። አዎ እኔ ለአሁኑ ነው አሁን ስንነጥቅም ሲነሳልን የነበረው ምክንያት ነው ኮሮና እና ሲሚንቶን ያነሳውት ቻሌንጆችን ነው በየጊዜው አመራር ቀያየራ አንዱ የጀመረውን ሳይቋጨው ይሄድና የሚመጣው ሰውዬ እንደ አዲስ አጥንቶ ወይም ደግሞ እስኪገባው ድረስ የሚያጠፋው ጊዜ ይኖራል። የኛም ችግር አለ መስጠት የሌለብን እድል እንሰጣለን። በተፈራረሙ ነው ውል መሰረት አንሄድም። ምን ችግር ስለሚገጥማችሁ ነው እናንተ በፕሮጀክታችሁ መሰረት ወደ ስራ እንደው ለመግባት ወደ ኋላ የምትሉት? እኔ አሁን የገዛውትኝ አመት ከምናምን አመት ከአምስት ወር ከስድስት ወር ነው በዛም ፍጥነት ነው ይሄን የሰራውትኝ። አሁን ላይ ደግሞ አንዳንድ አሁን ሲሚንቶ ግባት መከራ ነው ያለው የብረቱ ጭማሪ የተለያዩ የጣራው የቆርቆሮ የከንቹ ስትለው አሁን ላይ በፊት 5 ሚሊዮን 10 ሚሊዮን ይፈጃ ብለ የምትገባው አሁን በጥፍም አትመልሰው። ባህር ዳር ላይ ልንገራችሁ ባህር ዳር አለኝ አንድ ፕሮጀክት ያን ፕሮጀክት አሁን መጋዙን የሰራው 3 አመቱ ነው ወደ 2600 ወይ 700 አካባቢ ነው ሙሉ ዙሪያው እንዲው አጥሬዋለሁ። አጥሬ ምንድነው መጀመሪያ ሶስድ አትክልትና ቲማቲም ማቀነባበሪያ ነበረ። ቲማቲም አሁን እዛ ላይ እንኳን ለማቀነባበር ለመመገብ መከራ ነው ያለው ወቅቱ። ወይ ዘይት ቀይሩ ወይ ስታርች ቀይሩልኝ። አንድ ቀስተር ቢሮ ሰራተኛውን አታገኘውም። ኢቭን አሁን 2 ወር 3 ወር አላፊው አትገባም ተብሎ ሌላ በዘይት ደግሞ ሞክሬ አልመራ ብሎ እንኳን ቁጭ ብለናል። እና እኔ ግድ የባለሀብቱ ስላልሰራ የችግር ነው ማለት ሳይሆን ቢሮ ላይ መከራ ነው። እናያችሁ ኮንሲደር እናደርጋችሁ ነገሮች አሉ በርካታ እንትኖች በኮቪድም በወቅታዊ ሁኔታም ወንድር የነበረበት ሁኔታ እናውቃለን። ይቅርታ አቶ ማንደፍሮ ኮቪድ የመጣ አሁን ነው። እነዚህ ፕሮጀክቶች ደግሞ ከአስር ዓመት በላይ ሁሉ ነው ያላቸው። አሁን ሲሚንቶን ሁሉ ሲነሳልን ነበረ። ሲሚንቶ ችግር የሆነው 2013 ወዲህ ነው። ኮቪድም ችግር የሆነው ከ2013 ጀምሮ ወደዚህ ነው። ከዛ በፊት ምን ሰሩ ነበረ? አዎ ማለት ከመንጠቅ ጋር በተያያዘ እንዳተባለው እኩል እርምጃ ከመውሰድ አኳያ ክፍተት አይኖርም የሚለው ነገር ላይ ትክክል ነው።
በእኛ ማቋየም ፍጥነት የሚገባቸው ችግሮች አሉ። ለምሳሌ አንዳንዶች ማሽምድር ጥያቄ ማልማታን ካቀርበው ፕሮሲ ያደረጉ እስካላ ያለቀ ብርካታን ተናል ኦልሞስት ከ18 በላይ የልማታን ከም በኋላ መረጃ ስጠት ይችላል ሊስት አለ። አሁን እንደዛ በእውነት መንገድ ተጥቃቸው እነቱም ግን ፕሮሰስ ያደረጉ ነው በምን እንደሆነ ተከታተሉት ይሄን ራሱ ከባንኩ ጋር መረጃን ለውጣለን የዳቤ መልክትም መረጃን ለውጣለን እነዛ ኢዛሚነስም የልማታን ክብድር ሚኒመም ቀዝቅተን ፈጠነ ከተባለ ከሁለት አመት በፊት ያርቅ እኛ ምናቀው ታጀሎ ነገር ካለ በጋራም ተነጋግረንም ቻል ተቋም ሳይሆን ኢንቨስትመንት ማመኑበት ኢንቨስትመንት ወርዱ ማመኑበት አንዳንዶችም እንታገሳቸው እንትኖች አሉ ግዜም እየሰጣቸው አንዳንዶችን ግን ምንም ከአንተ የሌላቸው በድጋፍና ከተላችንን የቃል ማስተንቀቂያ ጽፋ ጽፋ እየሰጣቸው ምንም ተጨማሪት ማያቀርቡትን ግን ሜቢር ጃምስ ድብታገጣም ያለ በወቅታዊ ጉዳዮች ብቻ በመወጠር ይሄን ተግባር ያለ መከታተል መሰረታዊ ችግር አለ። እንግዲህ ይሄን ትግል ያደረግ ወደ ስራም እናስገባን የሚሆነው ማለት ከሚፈልገው በታች ነው። የሰነው በተገበ መንገድ ኢጎንደር ኢንቨስትመንት ላይ ትልቅ ችግር ወደ ስራ ከመግባት አቋየ ይሄ አጠቃላይ ካሰራኩ የመጣ ትልቅ ችግር ነው የሚለው ነገር እንትን ላለን። ነገር ግን አሁን ባን በተጨባጭ ሁኔታ የባላፍቶ ሰጥ መዛልክ ያደገ ነው ያለ ጎንደርም ባህር ዳርም ደብረ ብርሃንም ገንደሆም የተለያዩ ቦታዎች ምስል ባላፍቶች አሉ። ከአንድ ባላፍ በአምስት ወይ ስድስት ቦታ ላይ ይስተዳል ምንም ሳይመታሳይ እንትን ታይበታልና አንድ ቦታ ላይ አድም ተከመሳታ አቋያ ያን ያክል እንትን ይላል። እዚሁም ቦታ ደግሞ ምስል ማለ በተለያየስ ለምሳሌ በስሙ ኮሰደ ቆይቶ ፔሊሲን ታገኛለ ግን በሱ ነው ታገኛለ እንደገና ልክ እንት ስታረገው እና እንዴ እንትኖች አሉ። ያንን ሳይለም ሁለተኛ ሽም የሚያስም ነገር ማለና ይሄን በተገበ መንገድ አስራል መውጣት ማለብት ያስባለሁ። ትንሽ ምክንያት ሰበብ ተፈልጎ የመጥፋት ሁኔታ አለ። እንደው አብሬ ታገኘው ካለው ህብረተሰብ ጋር ትግል አድርጌ ይሄን ነገር ወደ ኖርማል ኮንዲሽን እንዲቀየር አስደርጌ ወደ ልማት ገባለሁ ብሎ ያለ ማሰብና መሸሽ ሁኔታ አለ። ድጋፍና ክትል ይማራል በተጠውል መሰረት እየሰራ ነው እየሰራ አይደለም እሱን ከነሱም ከኛም ተቋም እኛም ቻም ሌላ መረከተ ተቋማትም በጋራ ድጋፍና ክትል የጋራ ተግባር ስለሆነ በዛ ድጋፍና ክትል እናረጋግጥ መንገድ ነው ያለ የሚያስፈልጉ መሰረታዊ እንትኖች አሉ። መብራት መንገድ ሌሎችንም የሚጠይቁ ጥያቄዎችን እነዚህን አብረን እየፈታንበት መንገድ ነው ያለና ድጋፍና ክትል በእኛ መሰረት አብረን እየሰራ ነው በቅንጅት እየሰራ ነው። በተለይ ኢንዱስትሪ ፓርክና የጎንደር ከተማ ኢንዱስትሪ ኢንቨስትመንት መምሪያ በጋራ ተቀናጅቶ እየሰራለበት ደረጃ ማየት ይችላል። አብዛኞቻችን በቃለ ጉባኤ ደረጃ ምናያቸው በጋራ ወጥቶ ድጋፍና ክትል ይደረጋል። በጋራ የሚነጠቁ በጋራ ውሳኔ ያርፍበታል። በጋራ ማስጠንቀቂያ ሰጠውንም የቃለ ጉባኤ ማስጠንቀቂያ በጋራ እንሰጣለን። ሚሟላ መሰረታዊ ጥያቄዎችም ካሉ የሚታዩ መልካም ችግሮች ካሉ በጋራ ቁጭ ብሎ እንደ ከተማም እንደ የተቋም እንፈታቸው አብረን እየተነጋገርን ይፈታበታል። ችግር በመፍታት ደረጃ ጥሩ ጅምር ነገር አለ ብለን እናስባለን። ይህን ጅምር ሁኔታ ግን በደንብ ማጠናከር ይጠበቅብናል ብዬ አስባለሁ። ሙሉ ነን ብዬ አልወስድም፣ የሚቀሩን ነገሮች አሉ። ከዚህ ጋር ተያይዞ ግን ምንድን ነው 2014 ላይ በነበረን ክትትልና ድጋፍ መሰረት ስናይ ኢንዱስትሪዎቻችን መቼ ተሰጡ፣ ለምንድን ነው ወደ ስራ ያልገቡ የሚለውን ነገር ቼክ አደረግን በኋላ ባለፈው ዓመት ወደ 78 የሚሆኑ ፕሮጀክቶች ላይ እርምጃ ወስደናል። ከእርምጃዎቹ ውስጥ 11 የሚሆኑትን 34.1 ሄክታር መሬት ነጥቀን ለሚያለማ ባለሀብት አስተላልፈናል። ቀሪዎቹ 67 ማስጠንቀቂያ ነው የተሰጣቸው። ከ67 ውስጥ ደግሞ ለምሳሌ መጀመሪያ እርምጃ የወሰድነው ከ1998 ጀምሮ እስከ 2008 ዓ.ም ያሉትን ፌዞች አይተን የመጀመሪያው እርምጃ የወሰድነው እነዛ ላይ ነው። የመጨረሻ ግባችን ማምረት መጀመር ነው። የጎንደርን አጠቃላይ የወጣቱን ስራ እድል መፍጠር ነው። የጎንደርን የኢኮኖሚ ማሻሻል ነው። ከዚህ አኳያ በዚህ ግን በዚህ ባስቀመጥ ነው ግን መሰረት ባስቀመጥ ነው እስኪጭ መሰረት እንደናሉ አልሄድንም ነው ነው። ነገር ግን ችግሮችን ተቋቁመን ግን አሁንም ቢሆን እርምጃ ከመውሰድም ወደ ስራ እንዲገቡ ማድረግም ከመለከታቸው አካላትም ወደ ስራ እንዲያስገቡ የሚፈልገው ድጋፍ ያያረግነ ግን ይሄድንበት እንዳልግም ተስባለበት በፕሮጀክት ሐሳባቸው መሰረት እንዲፈጽሙ ከማድረግ አኳያ ከ52% ወደ 60% እናደርሳለን በሚል ነው ግብ አስቀምጠን በዚህ አመት እየሰራን ያለነው። 52% ግን ደርሶ ነው አሁን ግምገማቸው 52% ስራ ላይ ነው ብላችሁ ነው? አዎ እንደዛ ብለን እናስባለን። አምና እንደውም መለኪያዎቹ ሌሎች መለኪያዎች ነበሩና ከ66 ወደ 68 አድርሰናል ብለን አስበን ነበር። ዘንድሮ ደግሞ ሌላ መለኪያ መጣና መለኪያዎቹ በጣም የሚወርዱ ስለሆኑ በክልል ደረጃም የተያዘው ግብያ ነው። በእኛ ደረጃም 52% ብለን ያዝናቸው ይሄን ነው። ወደ 41 የሚሆኑ ፕሮጀክቶች ወደ ተግባር እንዲገቡ ያደረግንበት ሁኔታ አለ። ይሄ በዚህ አመት የተሰራው ነው
መገልጽላችሁ እነቱን ድጋፍና ክትትል የሚደረግላችሁ ከሆነ ለምንድን ነው ያን ያህል ሸድ ቁሙ እስካሁን ድረስ ምንም ስራ ማይሰራበት? እነት ነው አሁን በርካታ ፕሮጀክቶች የቆሙ አሉ፣ አጥራውም የተቀመጡ አሉ። ባለፉት አመታት ብዙም ትኩረት አልተሰጠው። ከ2006 ጀምሮ 2006 አለ 2008 2007 2000 ዓመተ ምህረት በጣም በሚገርም ሁኔታ ደግሞ 2000 ሁሉ ዓመተ ምህረት የግንባታ ሸድ ብቻ አጠናቀቁ። ከዛ በኋላ እስካሁን ቆመው አሉ። 15 ዓመት ማለት ነው። አሁን እነዚህን ተደግፈዋል ማለት እንችላለን። በተለያየ ምክንያት ማስተንከቂያ ምንም አልተሰጣቸውም ነበር። ተከታታይ ድጋፍ ሳታረጋው ማስተንከቂያ ሳሰጠው በቀጥታ እርምጃ ብትወስድም ተቀባይነት የለውም። እስከ ፍርድ ቤት ድረስ ሄደው ተከራክረው መሬቱን የማስመለስ ኃላፊነት አለባቸው። ክትትል አልተደረገ። የመንግስትም መሰረታዊ ክፍተት አለ። አሁን እኛ ከገባን በኋላ ያለውን ነገር ነው እየነገርኩ ያለሁት። 15 ዓመት እኔ ያው ከንቲባ ሆኜ አልቆየሁም። በወቅቱ አልተሰራም። የሚጠፉ ሰዎች አሉ። ስንደውል ስልካቸው የማይሰራ አድራሻቸው የት እንደሆኑ የማይታወቁ ሰዎች አሉ። እነዚህ ሰዎች ቦታውን ያዙት ከዛ በኋላ ይሄዱበት ነው የሚጠፉት። ማንንም እንደማይቀማቸው ያውቃሉ ማለት ነው። እንዴት ነው የምትከታተሏቸው? እንዴት ነው የምታገኙአቸው? አው እነዚህ ነው ማንንም የማይቀማቸውም ሳይሆን መቀማት ጀምረናል። አሁን ባለፈው እኮ እንዴት ነው የምታገኙአቸው? አድራሻቸው የላቸውም። እኛም ያያያናቸው የነበሩት አሁን አድራሻ ራሱ የላቸውም። አድራሻቸው ሁሌ አይደለም ይዘጋው። በሆነ አጋጣሚ ይዘጋል፣ በሆነ አጋጣሚ ይከፈታል። ቢያንስ አንድ ፕሮጀክት ላይ ጥበቃ አይጠፋም። ተበቃሉ ወይ ብለን ስንጠይቅ ማግኘት አልቻለም። ይሄንን እንዳላገኘን እኛ ምስክሮች ነን። የትኛው እውነት ይሁን ብለን ካሰብ አንድ ሳምንት በስራ ጉብኝታችሁ የገጠማችሁ ችግር ነው እውነት ወይስ እኛ አመት በሙሉ ክትትል ስናደርግ የገጠመን ችግር ነው እውነት ሊሆን የሚችለው? ዘብ ተበቃ ሬ ነገር ሰው የለውም መሰል አንተ ተበቃ የለም ሰው የለውም፣ ባዶ ነው፣ ዝም ብሎ ነው ያለው። እንግዲህ አለ ሰው ጥበቃ የለውም፣ ምንም ሰው የለውም። ያው ዝም በቃ ለነገሩ ምኑን ይጠብቁታል? ወደ አራት መንደሮችን አይተናል። ከዛ ውስጥ አንደኛው ሁለተኛው ኢንዱስትሪ መንደር ሁለት የሚባለው ላይ ነው ያለነውና ዞር ዞር ብለን ስናይ ምን ታዘብ? ከ10 አመት ያላነሰ እድሜ ነው ያለው ይሄ ኢንዱስትሪ መንደር። እዚህ አካባቢ እንግዲህ መስማት የሚገባን የኢንዱስትሪዎችን ጩኸት ድምጽ ነበር መስማት የሚገባን። ግን አሁን በጣም የተወረረ አካባቢ፣ በጣም ያንቀላፉ ሸዶችን ነው እየተመለከትን ያለንና ኢቭን ጥበቃዎች እንኳን እዚህ አካባቢ አይደለም ባላብቱ አይደለም ሰራተኛ ማየት ቀርቶ ጥበቃዎችን እንኳን ማየት እየቻልን አይደለም። መሬት ለመያዝ ብቻ ወይም ብድር ወስዶ መበደሪያ ለማድረግ ብቻ የራሳቸውን ፍላጎት ለማሳካት እንጂ የገቡበትን ያቀዱትን አላማ ያሳኩ እንዳልሆነ ታዝቢያለሁ። ወዲያውኑ ወደ ስራ ቢገባ በእነዚህ ኢንዱስትሪ መንደሮች ውስጥ ምርት አለ፣ በዛ ውስጥ የሚቀጠሩ ሰራተኞች አሉ፣ እነዚህ አርሶ አደሮች ልጆች አሉ። ይሄን ሁሉ ማስተናገድ የሚችል ነበር። ነገር ግን እንግዲህ ማን እንደሚቀሰቅሳቸው አይታወቅም። አንቀላፍተዋል ማለት ነው። በውላቸው መሰረት ማልማት ያልቻሉ አልሚዎች የወሰዱት መሬት እንዲነጠቅ ከተወሰነ በኋላ የየከተሞቹ ከንቲባዎች ቦርድ አቋቁመው እንደገና እንዲመለስ ይደረጋል። ፕሮጀክቱ የሚያርፍበትን ግምት ውስጥ አስገብተው ከሆነ ያንን ቦታ የሰጡት እናንተ ስትነጥቁ ሙሉውን ነጥቃችሁ ነበረ። ለምሳሌ አማዞንን ማንሳት እንችላለን። አማዞንን ሙሉውን ነጥቃችሁ ከዛ በኋላ ደግሞ ከንቲባ 5ቱን መልሶለታል። ምን እንዲያርግበት ነው? ዝም ብሎ ቦታ እንዲይዝ ነው ወይስ ደግሞ ምን ያርግበት ተብሎ ነው? እናንተስ እንደው እንዴት አያችሁ ተየነን? ልክ ነው። እኛ ስንነጥቅ ሙሉን ነው የነጠቅነው 15ቱን ሄክታር። ምክንያቱም መሬቱ ከመቆራረጥ ለሌሎች ባለሀብቶችም እንዲተላለፍ እና ትልቅ ፕሮጀክት ከመሆኑ ጋር ተያይዞ ባይቆራረጥ ይሻላል የሚል ሀሳብ ነበረን። እኛ ለዛም ነው የነጠቅነው። የስድስት ወር ቆይታ ጊዜ ሰጠናቸዋል። በዚህ የስድስት ወር ጊዜ ቆይታ ውስጥ ግንባታቸውን ማጠናቀቅ ካልቻሉ ኦልሞስት ለሚያለማ ባለሀብት እናስተላልፋለን የሚል ከተማ አስተዳደሩም ጭምር ውሳኔ ያሳረፈበት ነው። ከዚህ በኋላ የተሰጡ ለምሳሌ ከጀርባ ከዚህ ህንጻ ጀርባ የተሰጠ በሁለት ዓመት በአንድ ዓመት ውስጥ አምርቶ ገብቷል። እነዚህ ችግሮች ይህን ባለሀብት አይመለከቱትም? መደራደር አይሆንባችሁም? እናንተ በዋነኛነት በመደራደር ሂደት ውስጥ አይደለም። ሌሎቹን ነጠቃችሁ፣ ይሄ አማዞን የሚባለውን ተዋችሁት። እነሱም እኮ እንደዚህ ጊዜ ቢሰጣቸው ሊያለሙ ይችሉ ነበር። አማዞን ከወሰደው መሬት አንጻር ወስደ ካየው 15 ሄክታር ነው የተሰጠው። ለምን ሰጣችሁት እንደዛ የማይገባው ከሆነ?
ቀድም ያልኩትን ፕላንት ላይ ወስና ማስነሪያት ታሳይ ባላ አደረገ መልኩ የተሰጠ ስለነበረ ነው። ኋላ ላይ ከነበረው ይሄንን ያክል መሬትም ሰጠነው ማልማት ሳይችልና ወደ ተግባር መግባት ሳይችል ከተማ አስተዳደሩም ጭምር ቆም ብሎ ያየውንትን አንደኛ የመሬት መባከን አለ እሱም ማስቀረት መቻል አለብን። ሁለተኛ ለዚህ ፕሮጀክት 5 ሄክታር መሬት ብንሰጠው ሊበቃ ይችላል። በዚህ በጀመረው ግንባታ ልክ መፍጠን ከቻለና ግንባታው ማጠናቀቅ ከቻለ አንደኛ ፕሮጀክቱ መታደግ ነው። ሁለተኛ እንደ ከተማ አስተዳደራችን የሥራ ዕድል መፍጠሪያችን ነው። ከኢኮኖሚ አንጻርም ጭምር ኤምዲኤፍ የለንም። በተሰጠበት ጊዜ መገንባት ካልቻለ በግምት በአምስቱ አቢሰራ ምናምን የሚለው ግምታው አይሆንም ወይ? እኛው ቢያንስ ታሳቢ ያደረግነው ካረንትሊ ካለው ከወሰደው ቦታ ማሽኑ ሊያስፈልግ ይችላል ብለን ካሰብነውና አሁን ላይ የጀመራቸውን ግንባታ ያሳረፈባቸውን ግንባታዎች ሊያጠናቅቅ ከቻለ ፕሮጀክቱ ለዚህኛው በቂ ነው የሚል ታሳቢ ተወስዶ ነው ከተማ አስተዳደሩ 10 የመጀመሪያው ፕሮፖዛሉ ችግር ነበረበት። ያው የመጀመሪያው 15 ሄክታር የተሰጠው ያላግባም ነው። የሚገባውን መሬት ነው በወቅቱ ሰጠነው ነበር። ባቀረበው ልክ መገንባትና መስራት ሳይችል እኛ የወሰድነው ቢያንስ 10 ሄክታር መሬት ወደ መሬት ባንክ ገቢ እንዲደረግ በአምስቱ በዚህ 6 ወራት ውስጥ ግንባታ አጠናቆ ማሽን መትከል ውስጥ ሂደት ውስጥ የሚገባበት ሂደት ምቹ ሁኔታ ከሰጠነው ካለው ፋይዳ አንጻር ነውኛ መዝነን ወደዛ ተግባር ውስጥ እንዲገባ የተደረገው። በነገራችን ላይ በውሳኔ ደረጃ እኛ የመሬት ነጣቂም አይደለንም መሬት ሰጭም አይደለንም። ራሱ የቻለ ፓርኮች ጽፈት ቤት አለው። ሙሉም ሲያቋርጥ የሚያቋርጥ ፓርኮች ነው። 17 ባለሀብት ነው ባይዘው አንድ የሁሉ ይቋረጥ ሊብሮ ኢንዱስትሪ ፓርኮች ያላከለን 17ቱም ቅሬታ አቅርቧል። ቅሬታውን ከኢንቨስትመንት ባለሙያዎችና ኃላፊዋ በቲም ወጣው እንዲያጣሩት አድርገናል። ሲያጣሩት ማሽን የገዙ ሰዎች እና በትራንስፖርቴሽን ምክንያት የዘገዩ ሰዎች፣ በኤልሲ ምክንያት ስርፍ ጊዜ በጣም የፈጀባቸው ሰዎች፣ ነገር ግን ኤልሲ ተከፍቶላቸው የማሽን መረጣና ፐርፎርማ ጨርሰው የባንኩን የማሽን ግዥና የማምጣት ስራ እየጠበቁ ያሉ ሰዎችን ቶለሬት አድርገናል። ኖርማሊ እርምጃ እየወሰድን ነው። በዚህ ረገድ የምንደራደረው ባለሀብት አይኖረንም። ጊዜ አላቸው። አንድ ባለሀብት ሲፈርም የሊዝ ውሉ ላይ የሚያስቀምጠው ግዴታ አለ። ያን ግዴታ ያለፉትን እርምጃ እንወስዳለን። ለምሳሌ 15 ሄክታር የሰጠነው ከሜቴክ አካባቢ ያለ ለሚዲፍ ተብሎ 29 ጀምሮ የታጠረ መሬት አለ። እሱን 10 ሄክታሩን አንስተናል። ለሌሎች አልሚዎች በቅርቡ እናስተላልፋለን ማለት ነው። 5 ሄክታሩን የተወሰነ የግንባታ ጅምር እንቅስቃሴ ስላለ እሱን የሚገነቡትም ከሆነ እድል መስጠት ስላለብን እንገነባለንም የሚል ሀሳብ ስላላቸው 5 ሄክታሩን የተወሰነ ቶለሬት የማድረግ ስራ ሰርተናል። አንዳንድ ተግባራት ኦቨርላፕ የሚያደርጉ አሉ። አሁን በአዲሱ የማቋቋሚያ አዋጅ 2014 ማለት ነው ቢሮ በአዲስ መልክ የተቋቋመው የጠራ ተግባርና ኃላፊነት ተሰጥቶታል። በኢንዱስትሪ ፓርኮች አኳያ አንዳንድ መታየት ያለባቸው ጉዳዮች አሉ። እሱ መቀጣይ የአዋጁ ስናሻሽል ገና ፓርኮቹ ስላልታየ ሲሻሻል እዛ ውስጥ ያሉ የስራ መደራረቦች ካሉ እሱን ለማየት ጥረት ይደረጋል። በተለይ የሰነድ ዝግጅት ስራዎች ተጠናቀዋል። እናንተ እንዳነሳ መገፋፋቶች አሉ። በአንዳንድ ከተሞች ተቀናጅተው ከመስራት ይልቅ ተናቦ ከመስራት ይልቅ የአንድ ሳንቲም ሁለት ገጽታዎች ናቸው፣ በጋራ ነው የምንሰራው ከሚል መካሰስ ያለባቸው ከተሞችም አሉ። እርስ በራሳቸው የሚካሰሱ ይሄ ትክክል አይደለም። ሁለቱም ተቋማት የክልሉ ሀብት ናቸው። ሁለቱም ተቋማት የክልሉ ተቋማት ናቸው። የክልሉ መንግስት ለአንድ ዓላማ ያቋቋማቸው ናቸው። ኦቨርላፒንግ ያላችሁት ነው፣ መስመሩ ግልጽ ነው። ግን አንዳንድ ተግባራት የሚያሻሙ ሁለቱም ቦታ ላይ ያሉ ተግባራት አሉ። እነዚህ ከዚህ አኳያ ትንሽ መገፋፋቶች አሉ። በዚህ ሂደት ውስጥ ለሌላ አካልም መጠቀሚያ የሆኑ አሰራሮችም አሉ፣ ክፍተቶች አሉ። ስለዚህ ይህንን ለማረም ጥረት እያደረግን ነው። በደብረ ማርቆስ የኢንዱስትሪ መንደር ለረጅም ዓመታት ታጥሮ ከተቀመጠው አማዞን ኤችዲኤፍ እና ኤምዲኤፍ ማምረቻ ፋብሪካ ተብሎ ከተከለለው 15 ሄክታር መሬት ከበስተጀርባችን የምታዩት ማለት ነው፣ እሱ ላይ ነው እንግዲህ ያለ ነው። እዚህ ሆነን ለመስራት የተገደድ ነው። በነገራችን ላይ የዚህ ድርጅት ባለቤት ያው ወደ ውስጥ ገብተን እንድንቀርጽ ስላልተፈቀደልን ነው። እና ይህ ድርጅት እንግዲህ ለረጅም ጊዜ አጥሮ በማስቀመጡ ምክንያት የከተማ አስተዳደሩ 10ሩን ሄክታር ብቻ ነጥቆ 5ቱን እንደገና መልሶለታል ማለት ነው። እዚህ ደብረ ማርቆስ ከተማ ላይ እንግዲህ በሰፊው የታዘብ ነው። በርካታ ቦታ ታጥሮ ከመቀመጡም በዘለለ
ከተማ አስተዳደሩ ቦታዎችን ለአልሚዎች ሲሰጥ ያለ ጥናት ነው የሚሰጣቸው። በቃ እና አሰጣጡ ራሱ ፌር አይደለም። ላንዱ 5 6 ሄክታር መሬት ይሰጣሉ፣ ላንዱ ደግሞ 250 ይሰጣሉ። 15 ሄክታር ጤፍ ወይም ስንዴ ቢመረትበት በርካታ አርሶ አደሮችን በደም ማስተናገድ የሚችል ምናልባትም ደግሞ በሺዎች የሚቆጠር ኩንታል ሁሉ ያመርት የሚችል ቦታ ነው ማለት ነው። በጥናት ላይ የተመሰረተ የሚያቀርቡትን የቢዝነስ ፕላን በደንብ ፈትሾ ቦታዎች እንዲሰጡ ቢደረግ መንግስት በአግባቡ ተቆጣጥሮ ለምሳሌ የሊዙል የሚሰጥበት ጊዜ አለ። ያንን ግምት ውስጥ ያስገባ በጊዜያቸው እየተከታተለ እርምጃ እየወሰደ ማለሙትን እየቀማ ጥያቄ ላቀረቡት እየሰጠ ቢሄድ ኑሮ እስካሁን ድረስ ይሄ ቦታ ይሄን ያክል ዘመን ሳይለማ መቀመጥ አይችልም የነበረ። ሲነጥቅ በመራም ነጥቀው ባሳራንም ነጥቀው ኢንዱስትሪ ፓርክ በካርታ ያመከናል። ካርታ ካመከነ ያሳራሉ። ቅሬታ ከንቲባ ላይ መቅረብ ይችላል ወይም ዞን ሆኖ ዞን አስተዳዳሪ መቅረብ ይችላል። ከንቲባ ኢንቨስትመንት ቦርድን ይዞ የባላውትን ቅሬታ ሜቢ ያልሰራበት ምክንያት ምንድነው? አስተዳደር ውሳኔዎችን ታሳቢ አድርጎ ሜቢ ድል የሚሰጥበት መንገድም አለ። በዛ መንገድ ሜቢ ከዛው ታውሉም ይሰጥበት መንገድ አለ። ድርድር አይሆንም። አሁን ይሄ እናንተ ቴክኒካሊ አይታችሁ ነው ይሄን ውሳኔ ወሰናችሁት። ያው መመሪያ ህግ መተግበር ስላለበት እናንተ ተገበራችሁና በማያውቀው እንዴት ነው ከንቲባ ዝም ብሎ በቦርድ አስተዳደራዊ ውሳኔ መስጠት ይቻላል ወይ? ምናልባት ከባላብቱ ከፕሮጀክቱ ጋርስ እንደው ሌላ ግንኙነት አለ የሚለውን የማህበረሰቡን እሳቤ ያጠናክርም ወይ? እንዲህ አይነት አሰራር ነው አሁን በህግ ሜቢ እንደንተኖች በህግ ብዙን ጊዜ ስለሚፈጁ ቶሎ መልማት ስለማይችሉ ረጅም ጊዜም የህግ ስርዓታችንን ሊያንዛዘው ስለሚችል አስተዳደሩ ሳይን የሰጠበት በጣም ስፔሻል መታየት የሚገባው ቅሬታና ልማቱን አያያየን የባላውቱን ችግር ብቻ ሳይሆን ነገ ነው ጉዳይ ከባላውቱ ባክግራውንድ ነገ የሚያለመው ነገር ከታየ ጊዜ ከመባከን የሚሰጡ አስተዳደሩ ሳይኖች አሉ። ለዛም ተብሎ ነው መመሪያው ተው አስተዳደሩ ሳይን ያስፈልጋቸውን በከንቲባ ኮሚቴ አንድ ድል ቢሰጣቸው የሚታይበት መንገድ አለ። እሱም ብቻም አይደለም ከተማ አስተዳደሩ በኢንቨስትመንት ቦርድ ወስኖ አይገባም ከተባለም ራሱ የክልሉ ኢንዱስትሪ ኢንቨስትመንት ቢሮ ስልጣን አለው አስተዳደሩ ሳይን ጊዜ ማየት ቅሬታዎችን የማየት ከስራ ኳይ ትክክል ቢሆንም ተጨማሪ ወስናቸው እሱም ብቻም ከከሰም ሰራ ደግሞ የሚጓትን እንትን አላቸው። እነዚህ ኢንቨስትመንቱን ፖዚቲቭ ከማየትና ፈጣን ግብ መስጠት አኳያ የሱ ለተ ለመንጠቅም በቃ ይቆይ ብሎም ጊዜ ለመስጠትም ከግ ይልቅ እንዲህ በአስተዳደር ውሳኔዎችን በይብ ብናፈጥነው ልማት ይፈጠናል በሚል የሚታይበት መንገድ አለ። ከዚህ አኳያ የሚታይ ኢንትሪኒዮር ይችላል እሱን እንግዲህ አብዛኛው ሀላፊነት ይዞ መስራት አለበት ወይ ነው መመሪያው ተከትሎ መስራት ያለበት ያንተ እንግዲህ ከዛ የተለየ ነገር ለአብዛኛው ታይ በዚህ መንገድ ነው። ለመጀመሪያ ጊዜ 20 ፕሮጀክት ነው እንግዲህ የነጠቅ ከዚህ በፊት ተነጥቆ የተመለሰለት እኔ ያላቅም። እኔ ስራ አስከጀመርኩበት ታይም ድረስ ተደራድረን ያለ አግባብ ባላውቱን ተቀመናል ብለን አናስብም። እኛ ይነጠቅ ያልነውን ነገር የተለያየ ፐርስፔክቲቭ የተሻለ ነገር አግንቶ እኛንም ሊያሳይበት የሚችል መንገድ እስካለ ድረስ አሳይቶ የተወሰኑ ልጆች አሁን የተወሰኑ ፋብሪካዎች የሶስት ወር ጊዜ እኛ ነጥቀናቸው ነበር። ቦርዱ ቁጭ ብሎ ከተወያየ በኋላ ባመነባቸው ፕሮጀክቶች ጊዜ ለመስጠት ጥረት አድርጓል። ያነ በድርድር ፐርስፔክቲቭ ሳይሆን አጠቃላይ በዚህ ከተማ የመልካም አስተዳደር ችግሮችን ከመፍታት አኳያ አብዛኛውን ደግሞ የሚወሰነውን ውሳኔ ተቀብሎ አጽድቋል። አንዳንዶቹን ወደ ማስጠንቀቂያ ቀይረናል። በተከታታይ የታል ምክር የተደረገው ብለን ፋይል አይተን የሌላቸውን ወደ ማስጠንቀቂያ ቀየር እነሱም ባሉበት ማለት ነው። የኢንቨስትመንት ማኔጅመንት ኮሚቴው ባለበት ማስተካከያ አድርገን በቦርድ ደረጃ ወሰነ። ከቦርድ በኋላ ቅሬታ ይኖራል እዚሁ ከተማችን ላይ ቅሬታው የመጨረሻ ከንቲባው ያይዋል። ኮሚቴዎች አሉ ይጣራል። ተጣርቶ በተመሳሳይ በቦርድ ደረጃ ይታይና የመጨረሻ የቦርድ ውሳኔ የመጨረሻ ነው የሚሆነው በዚህ ከተማ ማለት ነው። በመጃወሳሰዳችን ላይ አንዳንድ ጊዜ የመዘግየት እኛ መውሰድ ያለብን ባለሀብቱ ወደ ልማት ይገባል ብሎ የመደገፍ የመከታተል ስራዎች ናቸው ያሉ ጉድለቶች እንዳሉ መውሰድ ይቻላል። ከእርምጃ አኳያ ግን ደግሞ ኢንዱስትሪ ፓርኩ ከተቋቋመ ጀምሮ በግልጽ መናገር የምፈልገው ወደ 33 ሄክታር አካባቢ ነው የነጠቅነው። ተቀምጦ የነበረ ፋብሪካ ሁሉ የነጠቅንበት ሂደት ነው ያለው። 33.2 ሄክታር አካባቢ ነጥቀናል ከ2010 ጀምሮ ማለት ነው። በውሳኔ ደረጃ
ከተማስተዳድሩም ወለል ለመናገር ፓርኮች የሚወስነው ውሳኔ በተጨባጭም ጭምር መሬት ጋር ወርዶም ጭምር በመደገፍ ምንም አይነት ችግር ስለሌለበትና ለውሳኔም ስለማንቸገር ኢንዱስትሪ ፓርኮች እኮ በባለሙያ አስጠንቶ የሰራውን ስራ ይሄ አይገባውም በቃ የጊዜ ገደቡ ኦልሞስት ከብዙ ጊዜ በላይ አልፎታል ብሎ የቀማውን እኮ መልሶ ነው የሚሰጥ ከተማስተዳድር ለምን እንደሆነ ተሸፍኑላቸው ይሄ መሸፈን አይደለም ወደ 6 ነው 7 ፕሮጀክቶችን ኢንዱስትሪ ፓርኮች ቀማ ከዛ በኋላ ግን ከተማስተዳድርና የናንተ ኢንቨስትመንት ቢሮ ኮሚቴ ሆኖ የሚሰሩት እነሱ ስለሆኑ ማለት ነው መልሰው ተሰጠ አሁንም ታነሱልን እናንተ መሸፋፈኑ ነው ከዚህ በላይ መሸፋፈን ምን አለ እኔ በመሸፋፈን አልወስደው እንደ ባለሙያ ውሳኔ ታቀርባላችሁ የክትትል ውሳኔያችሁን ለሚመለከተው ይነጠቅብላችሁ እንትን ትላላችሁ የናንተ ኃላፊ ደግሞ በጎን ደግሞ ከከንቲባ አስተዳደሩ ከንቲባ ጋር ሆነ እንዲመለስላችሁ ታደርጋለች ያሰራር መደብ በሐሳብ ደረጃ ግን ልትረዱት የሚገባ ማለት ነው ይሄንን ባላውት መሬቱን ነጥቀን ከምንሰደው ይልቅ አስቸኳይ ሁኔታውን ተጠቅመን ብናግዘው ብንደግፈው ውጤት ሊያወጣ ይችላል ከሚለውና መታገሱ ምናምን ችግር የለውም ግን 5 አመት ሳርታጭዶ ሲሄድ ወነት ያርሶ አደረን ማንጀት መቆረጥ ነው የሱ ከውቶች እዚያ ታስረው እዚ በልማት ስም ተረክቦ ነጋዴ ሳራጭዶበት ሲሄድ ያም አልበጣም እኛ ያየንበት ከዛ ቀደም ካልኩ አንግል ነው እንጂ ከሌላ ሐሳብ አይደለም ሰውየው ወይም አልሚው ብቻ የጠየቀውን ይሰጥ ነበር በዛ ምክንያት ይሰጠናቸውን ያያየን ያሻሻል የመቀነስ ስራ ሰርተናል ስለዚህ በዚህ አመት ከ17 በላይ እርምጃ ወስደናል 17ቱም ክልል ድረስ ሄደው ቅሬታ አቅርበዋል የኛው ሳኔ ጸንቷል ስለዚህ ዓለም አልማት ኖርማሊ እንደሚያስጠይቅ እንደሚያሀብት እንደሚያሳጣ ባለሀብቱ እንዲረዳው አድርገናል ማለት ነው የሜቴክንም አይ ቲንክ በቅርብ ጊዜ የክልሉ መንግስት ልባት ይሰጠዋል በግልጽ ኮሚኒኬት አድርገናል ከክቡር ፕሬዝዳንት ጋርም መፍትሄ ሰጥቷል ብለን እናስባለን እና በዚህ ረገድ ያያያችኋቸው ሳር እየታጨደባቸው ያሉ በእንጨት የታጠሩ ቦታዎችን ባጠረ ጊዜ ውስጥ ወደ ሌላ ልማት ገብተው ሁላችንም እናያቸዋለን እያስባለሁ እኛም እናቃቸዋለን ለአርሶ አደሩ በጣም ሞራል የጎዱ ናቸው ለአልሚው በጣም የማያበረታቱ ናቸው የማለም ፕሮጀክቶች አሉ በየአመቱ ማለት ይችላል 2015 ዓመት ወደ 12 2011 25 2012 ላይ ወደ 27 የሚጠጉ ፕሮጀክቶች 2013 4 ወደ 2014 ዓመት 10 በድምሩ በየአመቱ በሚነጥቃቸው ናቸው እነዚህ በድምሩ ወደ 18 የሚጠጋ ፕሮጀክት ርግጃ ወስደናል ነጥቀናል ወደ 87 ፕሮጀክቶችን ከማስጠንቀቂያ እስከ መንጠቅ ድረስ ደርሰናል ጀምረናል እንደተባለው ግን ባለፉት 5 እና 6 አመታት ከተጥሉ ደካማኔ ነበሩ ያተኮርነው ማስጠንቀቂያ ላይ ነው ብዙዎቹ መነጠቅ የሚገባቸው ነበሩ ነገር ግን እስኪ መጀመሪያ እናስተምራቸው ያለባቸው ችግርም ካለ እስኪ ጊዜ እንስጣቸውና ይፍቱ ብለን ከሶስት ወር እስከ ስድስት ወር ድረስ ወደ ስራ እንዲገቡ የማስጠንቀቅ ስራ የተሰራበት ሁኔታ ነው ያለው ማለት ነው የደብረ ማርቆስ ከተማ ቆሻሻ ከኢንዱስትሪ መንደሩ በቅርብ ርቀት ይከማቻል። በተለይም የፍሳሽ ቆሻሻ ማስወገጃው ከኢንዱስትሪ መንደሩ የሚለየው በመካከላቸው ባለው መንገድ ነው። ችግሩም በአጭር ጊዜ የሚቀረፍ አይመስልም። የኢንዱስትሪ መንደር ውስጥ ያለው የቆሻሻ ነባራዊ ሁኔታ አስቀያሚ ነው። እኛም ይገባናል። እንግዲህ ቀደም ሲል ኢንዱስትሪ መንደሩንም ቆሻሻ ማስወገጃውንም አብሮ እንዴት እንደታየ አላቅም። የደረቀ ቆሻሻ ማስወገጃችን ረጅም ማነው ትልቅ ገንዘብ ወጥቶበት ነው የተሰራው የፍሳሽ ቆሻሻው በዘፈቀደ በተለምዶ ነው የሚደፋው በተለምዶ የሚደፋውን በጊዜያዊ ቦታ ትሪትን እናደርገው እንችላለን ከዛ አካባቢ እናስወግደው እንችላለን ለማስወገድም እንዲመቸን የፍሳሽ ቆሻሻ የሚደፋበትን ትሪት አድርገው ለሚያለም ባለሀብቶች መሬት ተላልፏል ኖርማሊ የደረቀ ቆሻሻው ግን ራሱን የቻለ ከፍተኛ ግንባታም የሚጠይቅ በመሆኑ ምክንያት እሱ ሊሸከም የሚችል ቦታም ግንባታም እስክንሰራ ድረስ ተወሰነ ጊዜ የሚቆይ መስለኛል ከባለ ሀብቶች ጋር እየተነጋገርን ነው እንዲያግዙ ቦታ መረጣውንና ለየታውን እንደጨረስን ሊያግዙን ቃል የገቡልን እዛ አካባቢ ያሉ ባለ ሀብቶች አሉ ኢቭን ቦታ ከተመረጠ በኋላም የነባሩን የቆሻሻ መከመሪያ የማጽዳት ስራ በጣም በሰፊው ይጠይቃል እዛ አካባቢ ደግሞ ምግብ ክላስተር ነው እሱ ላይም ሊያግዙን ተግባብተናል የተወሰነ ጋዝ እንደዚህ ሊኖር ስለሚችል እሱም እናስወግዳለን የሚል ሐሳብ አለ
እንደ ከተማችን በዚህ እየሰራን ነው። ትልቁ ቻሌንጅ ግን ደረቅንም ፈሳሽ ቆሻሻ ማኔጅ የማድረግ እውቀት እና አቅም በጣም ያንሳልና እሱ ትልቁ ቻሌንጅ ነው እንደ ከተማችን ማለት ነው። ይሄን ሊያቃለል የሚችል የክልልም የፌደራል ተቋማትንም ድጋፍ መጠየቅ እና መፍታት አለብን ብለን እየሰራን ነው። እነዚህ አልሚዎች ምርታቸውን ወደ ውጭ ሊልኩ ይችላሉ። በእነሱ ገበያ ተስስርም ላይ እንቅፋት የሚፈጠር ይመስለኛልና ምን ያህል ማለት እስከ መቼ ነው ልባት ሊያገኙ የሚችል? የደረቅ ቆሻሻው ነው እርግጠኛ አይደለም። እዛ ላይ ፈሳሽ ቆሻሻው ሞክረን ጊዜ እንደሚፈጅ እርግጠኛ ስለሆንኩ ነው። እርግጠኛ አይደለም ማለት መነሳት እንዳለበት አምናለሁ፣ ግን በአጭር ጊዜ እንደማይሆን እርግጠኛ ኢንዱስትሪ ፓርክ የሚባለው የመጣ ቅርብ ጊዜ ነው። 2003 ኢንዱስትሪ ፓርክ የሚባለው መጣ። አዎ ኢንዱስትሪ ፓርክ 2003 ቆሻሻ መድፋት የተጀመረ መቼ ነው? በቃ ይሄ ከተማው ካለ ጀምሮ ማለት ነው። ይሄ እየታወቀ መጀመሪያውን ኢንዱስትሪ ፓርክ የሚባለውን ወደ ሌላ ቦታ ማድረግ ሳይቻልም ወይ ወስናችሁ ደግሞ ከወሰዳችሁት በኋላ ከ2003 እስከ ዛሬ ድረስ እዛ ቦታ ላይ ቆሻሻ እየተደፋ እዛ ላይ የምግብ ክላስተር ተቀምጦ እንዶ ተገቢ ነው ይሄ? አዎ እንግዲህ የቻልነው እናረጋለን። ለምን እንደዛ ሆነ የሚለው ምክንያት ይኖራል። በወቅቱ የነበረው ሰው ሁለቱንም ዳንድ ሳይድ ሲያደርግ አክቹአሊ ቆሻሻው የቀደመ ነው። ኢንዱስትሪ ነው የሄደው። ኢንዱስትሪ ወደዛ ሄደው በኢንዱስትሪ ህግ መሰረት አይ ቲንክ የንፋስ አጣጫ አይፈቀድም በየትኛውም አካባቢ የኢንዱስትሪ ብክለት ወደ ከተማ በማይገባበት ሳይድ መሆን አለበት የሚል አስገዳጅ ህግ ያለ ይመስለኛል። ለመቀየር ኢንዱስትሪውን ለመቀየር ታግለን ነበር። እውነት ለመናገር አሁንም ማለት ነው በአዲስ አበባ ሞጫ ለማድረግ ሞክረን ነበር እና ፕላን አይቻልም ብሎ ስለከለከለ ነው። ምክንያቱ የነገረን ይህንን ነው። ለማንኛውም በዚህ በጀት ዓመት የፍሳሽ ቆሻሻ ማስወገጃ ሳይቱን የመቀየር ስራ እንሰራለን። የደረቅ ቆሻሻው ትንሽ የሚከብደን ይመስለኛል። ጋዜል የከረጢት ማምረቻ ፋብሪካ በደብረ ማርቆስ ከተማ የኢንዱስትሪ መንደር ውስጥ በፍጥነት ወደ ስራ ከገቡ ፕሮጀክቶች መካከል አንዱ ነው። ይህ ፕሮጀክት በተሰጠው ቦታ በማልማት ተጨማሪ የማስፋፊያ ጥያቄ ቢያቀርብም ምንም ምላሽ ሊያገኝ አልቻለም። ይህን ቦታ የተረከብነው 2011 ዓ.ም መጨረሻ ወይም 2012 ዓ.ም ላይ ነው የተረከብነው። እንግዲህ እስካሁን ድረስ በዚህ ደረጃ እስኪደርስ ድረስ ወደ 3 ዓመት ነው ግንባታ የፈጀብን። ግን በዚህ 3 ዓመት ጊዜ ውስጥ ቦታ ተረክበን ግንባታ ፍቃድ አውጥተን ማሽነሪዎች ከውጭ ሀገር ወደ ሀገር ውስጥ አስገብተን በምታዩት መልኩ ስራ እስክንጀምርበት ጊዜ ያለው ሰዓት ማለት ነው። አሁን የሙከራ ምርት ነው እያመረትን ያለ ነው። በሙከራ ምርት ሰዓት ያው ሙሉ የተሟላ ሰራተኛ አይደለም ያለው። በአሁኑ ሰዓት ከ160 ከ170 በላይ ሰራተኞች አሉ። ግን ይሄ ቁጥር ምናልባት ከአንድ ወር በኋላ እስከ 300 የሚደርስበት ሁኔታ ነው ያለው። እንደምታዩት እንግዲህ ያው ባለን ቦታ ላይ አብቃቅተን ስራ እየሰራን ያለ ነው። ግንባታ ስንጀምር ጀምሮ የቦታ እንደማይበቃን መጀመሪያም የጠየቅነውን ቦታ አይደለም የተሰጠን። እንደምታዩት ደግሞ አሁን እንዳለ 0.7 ላይ እንዳለ ሙሉ ግንባታ አርፎበታል። ኢቭን መኪና ቢመጣ ለማራገፍ ቃ ለማራገፍ ለመጫን የተለያዩ ነገሮች ግቢ ውስጥ ለሚያስፈልጉ ነገሮችን ለማሟላት በቂ የሆነ ቦታ የለንም። ለምሳሌ እዚህ ውስጥ የሚመረቱ ምርቶች ከሌላ ቦታ ሪሳይክል የተደረጉትን እኛ ባለን ቦታ ወይም ደግሞ ከሌሎች ሰዎች ሪሳይክል እየተደረጉ እያመጣን ነው እየተጠቀምን ያለ ነው። ያን ሪሳይክል የተደረገ እዚሁ ማዘጋጀት መቻል አለብን። ከኮስት አንጻር እኛ ይሄን ከተለያየ ቦታ ነው የምናመጣው። ከተለያዩ የኢትዮጵያ ክፍሎች እናመጣዋለን። አዲስ አበባ ወይም ሌላ ቦታ አሰርተን ነው የምናመጣው። ሰው ይሄን ነገር እዚህ ቦታ ላይ ካላዘጋጀን ነገ ከነገ ወዲያ በዚህም ላንቀጥል እንችላለን። ምክንያቱም አዋጭ አይሆንልንም። ለዚህ የሚሆኑ ማሽኖች እኛ ሬዲ አድርገናል። ቻይና ሀገር ተገዝተው የተቀመጡ ማሽኖች አሉ፣ መምጣት አልቻሉም። አምጥተን ምንም ልናደርጋቸው ስለማንችል ማለት ነው። ስለዚህ ቶሎ ቢፈቀድልን ከዚህ ካለው የቦታ ጥበት ከመኪና ፓርኪንግ ከተለያየ ነገሩ ውጭ ደግሞ ለስራው ግብዓት የሚሆኑ ነገሮችን እዚሁ ማዘጋጀት አልቻልንም። የክልሉ ቴክኒክ ኮሚቴ ደብረ ማርቆስ ድረስ መጡ። በጋዜል ጉዳይ ብቻ ያሉትን አሁን ያስገባቸው ማሽኖች የተሰጠው ቦታ እና በተጨባጭ ያጋጠመውን ችግር ታሳቢ ተደርጎ ማስፋፊያ ተፈቅዶለታል። ቦታ ሸንሽኖ መስጠት የኛ ተግባር አይሆን። በውሳኔ ደረጃ ግን ለማሽኑ የሚያስፈልገው ይህን ያክል ቦታ ተጨማሪ ያስፈልገዋል የሚለውን ማስፋፊያ ውሳኔ ወስነን አስተላልፈን እኛ ከሶስተኛ ወገን ነፃ የሆነ መሬት ስላልነበረን ለጋዜል ትሬዲንግ ማስፋፊያ እንደሚያስፈልገው ብናቅም ቦታ መስጠት አልቻለም። ቦታ ስላልነበረን ማለት ነው። ከተማ አስተዳደሩ ወስኖ ነበረ። ቢያንስ ሰውየው ካሳ ከፍ ይወስዳሉ የሚል እንትን ስለነበረው ከተማ አስተዳደሩ ወስኖ ነበር እንዲሰጥ። ከክልልም ተወስኖለታል። ወደ 1.7 ሄክታር እንደዚህ አካባቢ ቦታ ካለመኖር ጋር ተያይዞ ነው ያላስተላለፍነው ለሱ ማለት ነው። በእኛ በኩል ያለው ነገር ይሄ ነው። እንግዲህ እኔም አቅም አሁን የጋዜልን ማስፋፊያ መመለስ ለከተማ አስተዳደሩ ከባድ አይደለም።
ኢሚዲየትሊ ወሰነናል ባለሀብቱ ያው እንድቀናጅልኝ በሚል ይመስለኛል ልጭ ቦታ ካልሆነ ይችላል ያ ቦታ ደግሞ ግሪነሪ ነው ኦኬ ለምን ነው ያናደርጋቸው ክልሎችን ክልል ፕላን ኢንስቲትዩትን ብለን ክልል የክልል ፕላን ኢንስቲትዩት ነው ስልጣኑ ያ ግሪነሪ 1.5 ሄክታሩ ወደ ኢንዱስትሪ ተቀይሮ ለጋዜል ማስፋፊያ ተሰጥቶንም ኩታ ገጠም አድርጎ እንዲያለማ ወይም በቅርብ ማኔጅመንት እንዲከታተለው ይወሰንልን ብለን ክልል ፕላን ኢንስቲትዩት ላከን ፕላን ኢንስቲትዩት አልቀበለንም ማለት ዲስኳሊፋይ አረገብን አይቻልም ማለት አሁንም ቦታ እንስጣልን እንደገና አሁንም እዚህ አካባቢ የሚል የአልሚዎቹ የባላሃብቶቹ ምርጫ አለ ነገሮቹ ምቹነት አፈጥራውልን የአልሚዎችን ኢንተረስትን ጠብቀን ብንወስም ደስ ይለናል ተቃውሞም የለን ለማንኛውም አሁን ከነጠቅናቸው አካባቢዎች ሐሳብ አለ እኛም ሐሳብ አለ እነሱም ሐሳብ አላቸው ወደ መሬት ባንክ የማስገባቱን ስራ ፓርኮች ጨርሷል እሱ እንደጨረሰ ወደ መሬት ባንክ የገቡ መሬቶችን ለማለማን የሚለው ቅድሚያ ማስፋፊያ ለዓለሙ ሞዴል ለሆኑ ባለሀብቶች ትኩረት እንሰጣለን የክልሉ ኢንዱስትሪና ኢንቨስትመንት ሌላው ችግር ፕሮጀክቶች እሴት በሚጨምሩ ዘርፎች እንዲሰማሩ አለመደረጉ ነው። ምልከታ ባደረግንባቸው የኢንዱስትሪ መንደሮች የቅባት ህሎችን አበጥረው ወደ ውጭ ከመላክ የዘለለ እሴት ሲጨምሩ አልተመለከትንም። ቦታውን በመሰረቱ ነው ያለው የተመረውት የሌላ ሰው ነው። ግን አጋጣሚ እዚሁ መጣሁኝና ቦታን ስፈልግ ስለነበረ ይሄን ቦታ አገኘው ገዛሁት። ያው በከፊል የተወሰነ ስራዬ ኤክስፖርት ነው ለዛም ያግዘኛል ወይ ይሄን ቦታ ገዛሁት አሁን ለጊዜው ማበጠሪያውን ተክለንበታል ለወደፊት ማሽኑን ለማምጣት አንድ ነገር ያስቸገረን ነገር አለ የተቸገረው ምንድነው ቦታው በቂ አይደለም የኛ ቦታ ምሽካሬ ናት ይሄ የምታዩት የታጠረው ሙሉ የኔ አይደለም ያጠርኩበት ምክንያት ያው ዳር እንደመሆኑ መጠር ሌባው ምኑ ያስቸግራል አጥር ልቆይና ነገ ካካተቱ ያካተቱት ጥያቄ ስላቀረብ ማለት ነው ካላካተቱት ለሚሰጡት ሰው ግምቱን ሊከፍለኝ ይችላል ካልከፈለኝ ቢቀር ችግር የለውም ብዬ ነው ያጠርኩት የኢንቨስትመንት ዘርፉ በበርካታ ችግሮች የተተፈተበ ነው። በአንድ በኩል አስቀድመው ቦታ የወሰዱ ባለሀብቶች ቦታውን አጥረው አስቀምጠዋል። በሌላ በኩል ደግሞ የማልማት ፍላጎት ያላቸው ባለሀብቶች ፈቃድ አውጥተው የመሬት ጥያቄያቸው ምላሽ አጥቶ ይጉላላሉ። ደብረ ማርቆስ ከተማ አስተዳደር ላይ የፈርኒቸርና ግራናይት ምርት ለማምረት ከተማ አስተዳደሩን የቦታ ጥያቄ ጠይቀናል። ይሄ ፈርኒቸር ፋብሪካ ለመገንባት የታሰበው በ138 ሚሊዮን ካፒታል ነው። የሰው ኃይልም ያሰማራልናል ብለን ያሰብነው 450 እና ከዛ በላይ የሰው ኃይል ያስተዳድራል ብለን ያሰብነው ነው። የፕሮጀክቱን የፋብሪካውን መቀመጫ የሆኑ ሸዶችንና የፋብሪካ ግዢዎችን እንፈጽማለን ብለን እናስብበት ነበር ይሄ ጊዜ ተሰጥቶን ቢሆን ኖሮ እና ስለዚህ የፋብሪካ ማስቀመጫ ሸዶችን ቢያንስ ገንብተን ማጠናቀቅ የምንችልበት ጊዜ ነበር ይሄ ጊዜ 3 አመት ማለት ነው። በእጃችን ያሉ ለምሳሌ ኢንዱስትሪ ፓርክ ውስጥ በእጃችን ያሉ ፕሮጀክቶች ወደ 16 አካባቢ የሚደርሱ ፕሮጀክቶች አሉ እኛ ጋር በእጃችን ያሉ። እነዚህ ባለሀብቶች የሚፈልጉት መሬት ወደ 15.2 ሄክታር አካባቢ መሬት ይፈልጋሉ። ይሄን ያህል አመት መቆየቱ ልክ ነው ብዬ አልገምትም። አግባብነት አይደለም። ምክንያቱም ሰው ባሰበው ወቅት ላይ ይሄን ተሰጥቶን ቢሆን ኖሮ ይሄ ዋጋ ግሽበት ላይ ገጥመን ይችላል። ይሄ ዋጋ ግሽበቱ ላይ ልንደርስ አንችልም ይሆናል። አሁን ኢንቨስት ያደረጉ ሰዎች እዚህ ቦታ ላይ ሲደርሱ ኢንቨስት ለማድረግ ከኢኮኖሚ አኳያ ተናግተውባቸው ፕሮጀክቱን ኮላፕስ ሊያደርግ የሚፈጥር ነገር ይፈጥራል። ከሶስተኛው ግን ነፃ የሆነ መሬት ባለማግኘታችን ቦታ መስጠት አልቻልንም። ካፒታላቸው በርከት ያለ ካፒታል ነው። ቦታ ቢያገኙ ብንሰጣቸው ብናሰማራቸው ተስፋ የሚሰጡ ፕሮጀክቶች የተመረጡ ፕሮጀክቶች ናቸው። ወደዚህ ይመጡ የአርሶ አደሩን ካሳ ከፍለው ለመውሰድ በመጠባበቅ ላይ ያሉ ወደ 118 የሚሆኑ ፕሮጀክቶች አሉን እጃችን ላይ። በሶስተኛው ወገን ነፃ ያደረግነው መሬትም ኦልሞስት 140 ሄክታር የሚሆን ከሶስተኛው ወገን ነፃ አድርገናል። የካሳ ስሌት አሳውቆ ቀጣይ በቅርቡ ለባለሀብቱ እናስተላልፋለን። ለእነዚህ ፕሮጀክቶች አሁን የነጠቅነው መሬት አለ ወደ 14 ሄክታር አካባቢ ምን አስተላልፈው ለነዚህ ሰዎች።
ፕሮጀክቱን አቀርበን መሬት ተፈቅዶልናል ነገር ግን መሬቱ አልተረከብንም ኢንፍራስትራክቸሩም በደንብ የተሟላ አይደለም በቅርቡ ከተሐሳስ በኋላ እንደሚያስረከበን ተነግረናል ገንዘብም ለመከፈል ዝግጁ ነበርነ የገበሬውን ካሳ ኦልሞስት አንድ አመት በላይ ሆኖናል እኛ ግን ያው ተተረጋጋሚ ጥያቄ እየቀረበነ ነው በጃችን ከ191 በላይ ቦታ እንዲወስዱ በኢንቨስትመንት መምሪያ ተመመለው ኦልሞስት በከንቲው ወሳኝ አግንተው ከኛ ተቋም ደርሰዋል ኦልሞስት የሚያስፈልጋቸው 25 ሄክታር መሬት ነው አጠቃላይ እነዚህ 191 ፕሮጀክቶች 10 ቢሊዮን 505 ሚሊዮን ካፒታል ያፈዘገሙ ናቸው በሳድ በፈጠራ ፍናያቸው ወደ 14325 ስራ ድል እንፈጥራለን ብለው ነው እንት ያደረጉትና የዚያመት ተግባራችን ስፔሻሊ እነዛን የነባሮችን ኢንዱስትሪ መንደሮችንና የገብ ፕሮጀክቶችን ከመደገፍ ጎን ለጎን በዚያመት አግሬሲቭሊ ምንሰራው ይሄን ብንደው ባላፍቱ አዲስ አበባን በአዲስ መመሪያ መሰረት ካሳ ከፍሎ የሚወስድ ባላፍት ነው ስለዚህ በእኛም ለጊዜው ከመቶ አስተክታር በላይ አናዘገስተናል የካሳ ግምት ማጠናቀናል ያርሶ አደሩ ሰብል መፈሰፈ እንደጀመረ ማለት ነው በዚህ አመት ኦልሞስት ከአብዛኛው ማለት ይቻላል 100 ነው ሄክታሩ መሬት ከ150 በላይ ፕሮጀክቶችን በአጭር ጊዜ ውስጥ በተለይ በዚህ 23 ምን ተናስረክበት መንገድ ነው ልናስባለን እኔ ባለኝ መረጃ እንኳን ከ153 ያላነሰ ባለ ሀብት በኢንዱስትሪው ዘርፍ ብቻ ማለት በማኑፋክቸሪንግ ዘርፍ ብቻ ጠይቀው ቁጥር 5 ሚል መሬት አሁን አዘጋጅተናል በዚህ በቆላሉ በጎርጎራ መስመር እሱን እንድናዘጋጅ ይገፋፋንም የጠያቂው ግዛት ብዙ ጠያቂ ስለመጣ ሌላ ቁጥር 5 የኢንዱስትሪ መንደር አዘጋጅተናል በርካታ መሬት አጥረው ለ15 አመት ለ10 አመት የተቀመጡ አልሚዎች አሉ በጎን ደግሞ 2 አመት 3 አመት ጥያቄ ያቀረቡ ምላሽ አላገኙአሉና ሁለቱን እንዴት ነው አስተርቃችሁ አሁን እንደ ወደ ልማት ክልሉልን በኢንቨስትመንትና በኢንዱስትሪ እንዲነቃቃ ለማድረግ ምንድነው እናንተ ድርሻ የሚሆነው እንግዲህ ይሄን በሚመለከት አሁን እየተከተልን ያለው ሞዳሊቲ ካጭር ጊዜ አቋያ እየተከተልን ያለው ሞዳሊቲ የባለ ሀብቱ በራሱ ካሳ ከፍሎ መሬቱን ከሶስተኛ ወገን እንዲያጸን ያደርግ ነው ይሄ ካሳ ሲከፍል ካሳ የከፈለው ገንዘብ በሊዝ እንዲታሳቢ እንዲደረግለት እና በረጅም ጊዜ እንዲካካስለት ታሳቢ ተደርጎ ይሰራል ይሄ ብዙ ከተሞች ስራ ገብተውበታል እያንዳንዱ ኢንዱስትሪ መንደር ምን ያህል ሄክታር መሬት እንዳለው እናቃለን እኛ ከዛ ውስጥ ምን ያህሉ ተላልፏል የሚለው እናቃለን ምን ያህሉ ተርፏል የሚለው እናቃለን ይሄንን የኦዲት ስራ እንሰራለን እዛ ውስጥ ያሉን በየከተሞቹ ያሉ ትርፍ መሬቶች ካሉ እነዛ መሬቶች ላይ እናስተናግዳቸዋለን ቀጣይ ሁለተኛ መሬትን ለረጅም ጊዜ አጥረው ምንም አሴት ሳይጨምሩበት አሁንም አጥሬ ይኖራለሁ አሁንም በዚህ አግባብ ቀጥላለሁ ብሎ የሚያስቡ ባለሀብቶች ካሉ ጊዜው ስላልሆነ ይሄንን አስተካክለን አሁን ፓይፕላይን ላይ ያሉ ማልማት ለሚፈልጉ ባለሀብቶች ምቹ ሁኔታ እንፈጥራለን ማለት ነው ሰሊጥ ማቀነባበር የሚለውን ነገር በትክክለኛው መንገድ እየተተገበረ ስላላገኘ ነው ለማስቆም ጥረት አድርገናል በጊዜያዊነት እንደ አይነት ፍቃድ እንዳይሰጥ አስቆመናል ምክንያቱም ሰሊጥ ማበጠር የሚል ፍቃድ የለም ሰሊጥ ማቀነባበር ነው ፈርስት ፌዙ ማበጠር ሊሆን ይችላል ያበጥራል ይላጫል ይቆላል ከዛ አቀነባብሮ አሽጎ መልአክ ነው የሚጠበቅበት በዚህ ደረጃ አንድም ማቀነባበር የወሰደ ኢፌክቲቭሊ ሲሰራ ያገኘ ነው አምባሰል ብቻ ነው አምባሰል እነዚህን ፕሮሰሶች አልፎ የውጭ ምንዛሬ በማስገኘትም ጥሩ ደረጃ ላይ ነው ያለ ሌሎቹ ግን በዚህ ልክ ስላልገቡ የኛ ምርጫ የሆነው ምንድነው አንደኛ ወደ ተሟላ ደረጃ እንዲገቡ ከተተልና ድጋፍ ያረግነ ነው ተጨማሪ ፍቃድ ግን አቆመናል ጥጥማዳ መጫ ጨርቃ ጨርቅ ጋርመንት እነዚህን የመሳሰሉ ዘይት ፋብሪካ መድኃኒት ፋብሪካ አስተሳስሮ የሚሰሩ ፕሮጀክቶችን ትኩረት አድርገን እየሰራን ነው ጥጥ እዚሁ ይመረታል ጥጥ መዳመጥ አለበት ተዳምጦ መሄድ ብቻ ሳይሆን ወደ ጨርቅ መቀየር አለበት ወደ ጋርመንት ብለን የትኩረት ኤሪያችን እዛ አካባቢ አድርገን እየሰራን ያለንበት ሁኔታ ነውና እይታችሁ ትክክል ነው ወደ ተሟላ ማስገባት የሚጎለን ነገር ነው ይሄ በፊት መጀመሪያ አካባቢ የተሰጡ ናቸው እሱን ለማስተካከል እየተሞከረ ነው ያለው የትኛው ፕሮጀክት ከየትኛው የተሻለ የሰው ኃይል ይሸከማል የሚለውን አላየንም በፕሪንሲፕል ያው በስፋት እየመጡልን አይደለም እንጂ እነዚህ ጋርመንቶች ምኖች ከፍ ያለ የሥራ ዕድል ይፈጥራሉ ግን በስፋት አይመጡም አሁን ያሉት ደግሞ በአንጻራዊነት ቀለል ያለ የሥራ ዕድል የሚጠይቁም አሉ በርከት ያለ የሥራ ዕድል የሚሸከም አለ
ዘርፍን በዚልክ አላው አወዳደን አንዱን ቆይ አንዱን ቀደም አላል አንዱ አሁን ያስተካከለ ይመጣ ነው እዚ ላይ ነው ዘርፍ ማመረታ ላይ ወነት ነው የዱቄት ፋብሪካዎች አሉ ማበጠሪያዎች አሉ እነዚህ በፊት የተሰጡ ናቸው እንግዲህ ያው ያኔ ወደ ስራ ለማስገባት ብለን ባለሀብቱንም በተገኘው የመፍቀድ ሁኔታ ነበር ይስማሩ በዘርፍ ግብርናውን ከማኑፋክቸሪንጉን ከግብርናው የሚያገናኝ ቢሆን ምክንያቱም ማኑፋክቸሪንግ ሴክተሩ እየተነከረ ሲሄድ ለግብርና ሴክተሩ የተለያዩ ግብአቶችን ማዳበሪያ ያመርታል የተለያዩ ማሽነሪዎችን ያመርታል ቁሳቁሶችን ያመርታል ግብርናውም እያደገ ሲሄድ ለማኑፋክቸሪንግ ሴክተሩ በተለይ ለአግሮ ፕሮሰሲንጉ የሚሆን የተለያዩ ግብአቶችን ስለሚያመርት እዚ ላይ ቢያመርቱ ሰበብ እየደረደሩ በህዝብ መሬት ብድር ተበድረው የሚጠፉና መሬት አጥረው ከንቅስቃሴ ውጭ በማድረግ ተጠያቂ ያልሆኑ ባለሀብቶች በበዙበት ኃላፊነት ተሰምቷቸው የገቡትን ውል ወደ ተግባር የቀየሩ ባለሀብቶች ደግሞ የክልሉ ተስፋ ጨርሶ እንዳይጨልም አድርገዋል። ዞብል ቆርቆሮ ፋብሪካ መሬቱን የወሰድኩት 2010 ነው። 2010 ጀ በ8 ወር ውስጥ ወዲያው ግንባታ ገንብቼ 2011 መጋቢት ላይ ስራ ጀምረናል። ካፒታል ስንጀምር ወደ ከኢትዮጵያ ልማት ባንክ ጋር ነው በዲስ ፋይናንሲንግ ማሽኑን የገዙልኝ። ወደ 34 ሚሊዮን ብር ነው ካፒታል የተጀመረው። አሁን ወደ 3-4 አመት ነው። አሁን ወደ 23-24 ሰራተኞች አሉ። ቋሚ ሰራተኞች፣ ጊዜያዊ ሰራተኞች ደግሞ በየወሩ ምንቀይራቸው ከ20-25 ሰራተኞች የጉልበት ሰራተኞችን እናሰራለን። አሁን እኔ አንደኛ በጣም ከሚያስደስተኝ ነገር እዚህ ኔጋ የሚሰሩ ልጆች ስራ እድል ማግኘታቸው፣ ሁለተኛ ከኔ ብር ገዝቶኝ እንኳን የተከደነ ቆርቆሮ እያንዳንዱ ቤት ሳይ በጣም ከፍተኛ እርካታ። ምክንያቱም እኛ አሁን እንጅባራ፣ ማርቆስ፣ ደብረ ማርቆስ ድረስ እኛ ነን ምንጭ ነው። ይህን ቆርቆሮ ግን ለማግኘት አዳማ 3-4 ወር ቀጠሮ ተሰጥቶ ነው የሚመጣ። እዚህ በር ላይ ግን አንድም ቆርቆሮ እንኳን ቢገል ሩጠ መጥተ የምታገኝበት እድል ስላለ ህዝቡ ራሱ ሰርቪስ ማግኘቱን በጣም ደስ ይለኛል። ብቸኛ ቆርቆሮ አቅራቢም ስለሆነኛ እና እኔ በጣም ነው ደስ የሚለኝ። እኔ ይሄ መሬት አንደኛ የህዝብ መሬት ነው። ከዚህ ስትወስድ ደግሞ መሬቱን ወስደ አንተ የምትፈጥረው የስራ እድል አገርን የሚቀይራን ተብሎ የሚታሰብ ነው። በዚህ መንገድ ተደጋጋሚ ከኢንዱስትሪ ፓርኮች ጋር ስብሰባ ይካሄዳል። ይሄ ችግር መቀረፍ እንዳለበትም ጊዜ ይነሳል። አልፎ አልፎ አንዳንድ እርምጃዎች የምታየው ነገር አለ፣ ግን ሙሉ አቅሙ ወደ ስራ እየተገባ አይደለም እንደ ጎንደር ስታየው። ስለዚህ እኒህ ችግሮች ሁሉም ሰው የወሰደውን መሬት ወስዶ የአቅሙን የስራ እድል ፈጥሮ ራሱን ተጠቅሞ መስራት እንዳለበት መሬቱን ሲወስድ ውል ወስዷል። በዛ ውል መሰረት አንዳንድ የፋብሪካ እንግዲህ በ2011 ዓ.ም ተመረተ ነው የተቋቋመው። ሲቋቋም አነስተኛ የሰው ኃይል ነው ይዞ የነበረው። በአሁን ሰዓት 120 ሰራተኛ ነው ያለው አጠቃላይ ከቴክኒክና ሙያ ከዩኒቨርሲቲ እንዲሁም በተለያየ የሙያ ደረጃ የሰለጠኑ ባለሙያዎች ናቸው። በዚህ ውስጥ 80% በላይ በሴቶች ነው ሙያው የሚሸፈነው። የጨረስኩት 2011 ነው። ከ2011 እስከ 2014 3 ዓመት አጥቼ ነበር ማለት ይቻላል። ስለዚህ እንደሚታወቀው አሁን ማስተዋቂያ ሲወጣ በጣም ብዙ ነው የሚወዳደረው ሰው ለቁጥር ያሰስናል። ስለዚህ በዚያው ጣው ወረድ ያለው ነገር እንዲህ ነው ለማለት ይከብዳልና ቤተሰብ ላይ ተቀመጣለ፣ የቤተሰብ ጫና አለ፣ የኛ ሳይኮሎጂካል የምትጎደው ነገር አለ። በየአገሩ ትዞራለ፣ ለምሳሌ አዲስ አበባ፣ ባህር ዳር በያለበት። ለምሳሌ አዲስ አበባ በድማወጣው ወጪ ይታወቃል አይደል? ያንን ወጪ ለማውጣት ግዴታ ቤተሰብ መጠየቃለ። ራሴን ቻልኩ ማለት ደግሞ የቤተሰብ ወጪ እነሱን መጠየቅ አቆምኩኝ ማለት ነው። ስለዚህ ከቤተሰብ ሸክምነት አንድ ቀለለ ማለት ነው። ሲቀጥል ደግሞ ሌላ ታናናሽ ወንድሞች እህቶች ይኖራሉ። ተምሮ ማጣት ማለት ለምሳሌ በፊት ስትማር ጎበዝ ተማሪ ምናምን ሆነ ካለፍክ ስራ አጥተህ ተቀመጥክ ማለት እነዚያ ታናናሾች እሷም እኮ እንደዚህ ጎበዝ ተማሪ ሆና ነበር የነበረችው፣ ስለዚህ ከዚህ በኋላ ትምህርት ምን ይሰራል ይላሉና ስለዚህ አንድ የነሱም ባለ የቴ ወንድም ማለት ነው። ሲቀጥል ለራሴ ስራ ባይኖረ ይኖሩ ከቤተሰብ በምጠይቅበት ጊዜ ምን ያክል ሳይኮ እንደሚጎዳ የጥያቄ የለው። በቃ ራሴን ችያለሁ ማለት ነው። ሌላ የብስኩት ማስፋፊያ ፕሮጀክት ጀምሯል ፋብሪካ ተጨማሪ። ከሱም ሌላ በተጨማሪ ደግሞ የግራናይት ፋብሪካ ቦታ ወስዷል አነስተኛ ቢሆን።
ያንንም ፋብሪካ በተመሳሳይ ሁኔታ እንግዲህ እርሾ የሆነው ይሄ ተቋም ይሄ ፋብሪካ ነው። ስለዚህ አሁንም እንደዛው ሌሎችን ደግሞ ማቋቋም ነው። በቂ ቦታ የሚገኝ ከሆነ የገንዘብ ገዛው ልክ ወትሮ እንደነበረው ቢቀጥል የተጨማሪ ሌሎች ፋብሪካውን በመፈት ከፍተኛ የሆነ የሰው ኃይል የነበረውን የሥራ አጥን ቁጥር በመቀነስ አካባቢውንም ህብረተሰብንም ማገዝ እንችላለን። ለምሳሌ 10 ፋብሪካ ቢጀምር ከ50 በላይ ሰው ምናምን ያስገባሉ ማለት ነው። በእኔ ዲፓርትመንት ብቻ እንጂ ሌላው ለምሳሌ አሁን ሪሌትድ የሆነ ዲፓርትመንት አለ። ለምሳሌ እና ኢንዱስትሪያል ኬሚስትሪ ነ ኬሚስትሪ መግባት ይችላል። ኢንቫይሮንመንታል ሄልዝ መግባት ይችላል። ባዮሎጂስት መግባት ይችላል። እንደነዚህ አይነቶች ማለት ነው። ስለዚህ በጣም ብዙ ሰው ይዛል። ለምሳሌ አሁን እዚህ ኢንቫይሮንመንታል ሳይንስ አለ፣ ባዮሎጂስት አለ። ስለዚህ ለኔ ብቻ ሳይሆን እንዳጠቃላይ በጣም ብዙ ስለሚይዝ ስለዚህ በኔ ዲፓርትመንት ብቻ 10 ፋብሪካ 50 ሰው ያዘ ማለት ስለዚህ ይሄ ሁሉ ሲደማመር በጣም ብዙ ይሸፈናል ማለት ነው። በክልሉ በኢንዱስትሪ ስም መሬታቸው እየተቆረሰ ላልተገባ ዓላማ እየዋለ መሆኑን የታዘቡት አርሶ አደሮች በህዝብ ላይ ጉዳት በሚያደርሱ አልሚዎች ክትትል ተደርጎ መሬቱ ሥራ እንዲሰራበት እየጠየቁ ነው። መንግስት ካገኘነኛ እንዲሰራና ልጆቻችንን በስራው ገብተው እንዲሰሩ ነው ምንፈልገው። መንግስት ተጠያቂነት ሊጠይቃቸው ይገባል። ምንድነው የጎደላችሁ? ምን መስራት አለባችሁ? የማይሰሩ ከሆነ ደግሞ ለሚሰራ አካል መስጠት አለ። ብዙ ወጣት ያደረጁ ያንን ወጣት ያደረጁ ወደ ኢንቨስትመንት ቢቀየር እኮ አገር ታድጋለች። ብዙ እና ለማለም ብለው አጥሮ የተቀመጡ የመሬት ነጋዴዎች እንዳሉ እኛ መናወቃለን። የመሬት ደላላና መሬት የሚሸጡ ሰዎች ናቸው ይሄን ቦታ ተሎ ተሻምተው ያዙት። ሲይዙት አላማቸው ለመሸጥ ለመለወጥ እንጂ ገንብቶ ላሉት ፕሮፖዛል ሰርተው ላቀረቡት ግንባታ ስላልሆነ አጥረውት ተቀምጠው እስካሁን ድረስ አለ። እኛ እንደታዘብነው እኛም እንደ ነጋዴ ወይም እንደ ባለሀብት እንደታዘብነው ነጋዴ የመሬት ነጋዴዎችን ከተማ አስተዳደሩ እየለየ በማውጣት እርምጃ ቢወስድልን በጣም ደስ ይለናል። ያለፉ ባክሎጎችን በሚያስተካክል መልኩ እልፍ ብለን ካልሰራን የህዝቡ ፍላጎትና ልማቱ እየተመጣጠነ ነው ብለን አንወስድም። በዚህ አመት በተሻለ መንገድ ኦልሞስት ከ18 በላይ ልማታን ፕሮሰስ ያደረጉ ነው ያሉ ፕሮጀክቶች አሉ። 18 ብቻ በዚህ አመት ራሱ ብድራቸው ፕሮሰስ ቢያልቅላቸው ኦልሞስት ከተማችን ላይ በቀላሉ ከነበረው እንትኖች ላይ አድ ምናረጉ ነገር ነው ያስባለሁ። በዚህ አመት ቻነገ ስራ ለምን በጋራም ተነጋግረን ኢንቨስትመንት ቦርድም ይሄን መግለጫ አስቀምጧል። ይሄንም ተመሳሳይ የጋራ ውሳኔ አድርገን እየሰራን እንዳለ ተሰሚ እንደረጋለበት ነው። በዚህ አመት አሁን ወደ ስራ እናስገባለን ብለን ያሰብነው 17 ፕሮጀክቶችን 12ቱ መካከለኛ ኢንዱስትሪ፣ 5ቱ ከፍተኛ ኢንዱስትሪ፣ 11 አነስተኛ ስንጨምር 28 ፕሮጀክቶችን ኦልሞስት ከ2000 በላይ የስራ እድል ሊፈጥሩ የሚችሉ ፕሮጀክቶችን ወደ ስራ ማስገባት አለብን ብለን ዘርዝረን ይዘን ልዩ ድጋፍ እያደረግን ነው። ጎንደር እንዲለማ ከተፈለገ ኢንቨስትመንት በደንብ ወደ ስራ መገባት አለበት። ተቆራርጠን ትግል አድርገን ወደ ስራ ማስገባት ይጠይቀናል። ኢንዱስትሪ ፓርኮች አቋያ መስራት ያለብን ነገር ከዚህ በለጠ መስራት አለብን ብዬ እጠብቃለሁ። ከክልልም ያለው ድጋፍና ክትትል በዚህ ልክ ነው። ስለሆነም ለውጥ እናመጣለን። ከ20 ሄክታር በላይ ለ20 ባለሀብቶች እንሰጣለን የሚል የቤት ስራ ይዘን ነው እየሰራን ያለው። በእጃችን ያለውን 14.2 ሄክታር ለባለሀብቶቹ እናስተላልፋለን። ኢንዱስትሪ መንደራችን ውስጥ የተጠናቀቁ ፋብሪካዎች በተሟላ አቅማቸው ወደ ምርት ያልገቡ እናንተም ያያችኋቸው ይኖራሉ። እኔም ማቃቸው ምክንያታቸው ምንድን ነው? ምን አይነት የመንግስት ድጋፍ ይፈልጋሉ ብባል እኔም ማቀው ግልጽ የሆነ የመንግስትን ድጋፍ የሚፈልግ ኢሹ የላቸውም። በመጠናቀቅ ላይ ያሉ ፋብሪካዎች ግን ኢሹ አላቸው። አንድ ኢሹ እሱም የመብራት ኢሹና የመንገድ ኢሹ እሱን አቀላይ ተነፈታለን። ቦታ አጥረው በተለያየ መንገድ ግንባታ እየተጓተተባቸው ያሉ ባለሀብቶችንም
እንግዲህ ከሌሎች ከተሞች አቋያ በነጽጽር ስታውን ምናልባት የተሻለላነው እንችላለን ነገር ግን አሁን የጀመርነው ድጋፍም እየወሰን ያለው እርምጃም አብረታች ነው ብለን እናስባለን የበለጠ ደግሞ ለወጥቱና ለህዝባችን ፍላጎት በሚመጥን ፍጥነት አጠናክረን እንቀጥላለን የሚልነት አለ። በዚህ በጀት አመት በየአካባቢው ወደ ምርት እናስገባቸው ብዙ ፕሮጀክቶች ይኖራሉ ብለን ተስፋ እናደርጋለን። ይሄን ለማድረግ ባለሙያችን በየደረጃው ድጋፍና ክትትል እንዲያደርግ የቢሮ ባለሙያችን በተለያዩ በአራት ቀጠናዎች ከፍለን የቢሮ ባለሙያችን በቅርበት እንዲደግፋውን ስምሪት ተሰጥቷል። በእርግጠኝነት በዚህ በጀት አመት የተሻለ ለውጥ በተቋሙ ይመዘገባል የሚል እምነት ነው ያለኝ። እነዚህ እናንተ ያነሳችኋቸው ችግሮች በየአካባቢ ያሉት ችግሮች የሌሎች አካባቢዎችም ችግሮች እንደሚሆኑ ታሳቢ እናደርጋለን። ይሄን እንደ አንድ ግብአት ወስደን እንደ አንድ ፊድባክ ወስደን ሌሎች ከተሞችስ ምን ይመስላሉ የሚለው በዝርዝር ገምግመን የማስተካከያ እርምጃዎች እና ፕሮጀክቶቹ ወጥታማ የሚሆኑበት ሁኔታ እንፈጥራለን የሚል ተስፋ ነው ያለኝ ማለት። አገር እንደ አገር እንድትበለጽ ከተፈለገ አራት ወሳኝ ኢንስቲትዩሽኖች አሉ፣ ተቋማት አሉ። ኢኮኖሚን የሚመረውና የኢኮኖሚ ተቋማት ኢንፍራስትራክቸርን ጨምሮ ሲቪል ሰርቪሱ የመንግስት ጎቨርንመንት አድሚኒስትሬሽን የምንለው ከሙስና የጸዳ ማህበረሰቡ የሚያገለግል መሆን አለበት። ሌላው ደህንነቱ ነው። አራተኛው ዲፕሎማሲ ነው ወይም ውጭ ጉዳይ። አራቱ ለአንድ አገር ኢኮኖሚ ወሳኝ ናቸው። ጋና በኢንቨስትመንት በፕራይቬትም በፐብሊክም እንድትታር ያስቻላት እነዚህ አራት ወሳኝ ተቋማት ጠንካራ መሆናቸው። ስለዚህ ኢትዮጵያም በመከላከያ በደህንነቱ የሚሰራውን ያክል ሲቪል ሰርቪሱን የመንግስት ተቋማትን ኢኮኖሚውን ማጠናከር ካልቻልን አገሪቱ በሚታሰበው ልክ ኢኮኖሚዋ አያድግም።